ካድሬዎቻቸው ናቸው በጎሳ ፖለቲካ የደረጁ። አሁን ያለው ጥም ምንድን ነው? የካድሬዎች ጥም ነው ብያቸዋለሁ። ካድሬዎች እርስ በርሳቸው እኔ ልብላ ነው እንጂ አገሩን እኔ ላስተዳድር የሚለው አይደለም። ኮምፕሊትሊ ልንገራችሁ፣ እኔ ልብላ የሚል ግጭት ነው ያለው። ስለዚህ ይሄ የተደራጀ ህዝብ በማህበራዊ ሚዲያውም በመሬትም በቤተ ክርስቲያንም በምንም ያለ ስለሆነ ኢትዮጵያን ሳይበታትኗት አርፎ ይቀመጣሉ ብላችሁ እንዳታስቡ። እውነቱን ልንገራችሁ፣ የጎሳ ፖለቲካ እስከተከተላቸው ድረስ ኢየሱስ ምስክሬ ነው፣ ኢትዮጵያ ብትንትኗ ወጥቶ ትተራረዳላችሁ። ይህንን ዴፍኔት ልንገራችሁ። ይህንን ሻጥር አዳነች አበቤን አዎ ደግፊያት ነበረ፣ ምክንያቱም ሴት ስለሆነችና የተሻለ ታሳያለች ብዬ። አሁን ግን በቃ ለምሳሌ አንድ ነገር ልንገራችሁ፣ እኔ በምረዳው ፖለቲካ ይቅርታ አድርጉልኝ፣ እኔ በምረዳው ፖለቲካ ምን እናንተ ግን ስርዓት የላችሁ ጠቅላላ ፖለቲከኞች የምትባሉ ለምሳሌ ሰሞኑን በአሜሪካ ላይ ተነስታችኋል። ይሄ የአሜሪካ መሪ ያለን እውነቱን ነው የነገረን። ውሃው ለግብፅ በጣም ትልቅ ነገር ነው። በጣም ያ ውሃ በቃ የመኖር ህልውናዋ ነው፣ የእርሻዋ ነው፣ የመዝናኛዋ ነው፣ የኤሌክትሪኳ ነው፣ የሁሉ ነገር ነው። አየህ፣ የሁሉ ነገር ስለሆነ ስለዚህ ያንን ሁሉ ከአንዱ ከቀነሰባት የኢትዮጵያን ግድብ ትደግፈዋለች ማለት ዘበት ነው። ይህንን እያንዳንዱ ሰው ያውቀዋል። እያንዳንዱ ይህን ለማድረግ መጀመሪያ ኢስት አፍሪካን ገንብታችሁ የኢስት አፍሪካ ቦጥቧጮች የኢጅፕቱም፣ የኬንያውም፣ የሱዳኑም፣ የሶማሌውም፣ የኢትዮጵያውም፣ የኤርትራውም አንድ ላይ አንድ ቡድን መመስረት አለባችሁ መጀመሪያ ገባ ይህንን ሰላም ለማድረግ። ካልሆነ ይሄ ዶናልድ የተባለው ሰውዬ የተናገረው እሱ በጣም ኦነስት ነው። እውነቱን ልንገራችሁ በጣም ለፖለቲካ የሚሆን አይደለም ሰውየው፣ ምክንያቱም ፖለቲካ ውሸት ስለሆነ እሱ እውነቱን እየነገረን ነው። ሁሉንም ነገር የሚናገረው ነገር ሁሉ በቃ ፍርጥ ያደርገዋል፣ እያመጣ ፍርጥ ያደርገዋል። ስለዚህ ምንድን ነው አዲሱ ነገር? ይቅርታ አድርጉልኝና አዲስ ነገር ምን ተፈጠረ? ኢጅፕት የኢትዮጵያን ውሃ እንደምትቃወም ታውቃላችሁ። በቃ ኢትስ ፋክት ነው፣ ሎጂክ ነው። አሜሪካ ደግሞ ገንዘብ የምትሰጠው በሲስተሟ ለሚሄድላት ሰው ነው፣ በቃ በራሷ ፍቃድ የሚሄድላት ሰው ነው። ይቅርታ አድርግልኝ። ስለዚህ ምንድን ነው ሁሉም አገሩን ያስቀድማል። እናንተ ብቻ ናችሁ የማታስቀድሙት። ኢትዮጵያኖች ዩ አር ኮንፊውዝድ ገባ? በጣም ኮንፊውዝድ ሆናችኋል። እውነቱን ልንገራችሁ፣ ለምን መንፈስ ቅዱስ የላችሁም፣ አላህ የላችሁም፣ እግዚአብሔር የላችሁም። ስለዚህ አንጎል ሆናችኋል። ከፖለቲካው ጀምሮ እስከ ታች እስከ ህዝቡ ድረስ አንጎል ሆናችኋል፣ ተምታቶባችኋል። አያችሁ፣ በረከት ሲነሳ ከአይምሮ የአይምሮ በረከት ሲነሳ እንደዚህ ኮንፊውዝድ ነው የሚያደርገው። ስለዚህ ትክክል አይደላችሁም። አየህ፣ የዜጋ ፖለቲካ መመስረት አለብህ። አናቱን የገማ አድርገህ እንደገና ስሩን በዛ ገንብተህ በብሔርና በጎሳ ፖለቲካ ገንብተህ በቃ ልክ አባይ በቃ አንድ የሚያደርገው ህዝብ እከሌ አንድ የሚያደርገው ህዝብ ምናምን አንድ የሚያደርገው ህዝብ መፍጠር በጣም ችግር ነው። ይቅርታ አድርግልኝ። ምክንያቱም ኢትዮጵያ ውስጥ ሊኖር ይችላል፣ የውጭ እጅ ሊኖርበት ይችላል። ግን ምንድን ነው የውጭ እጅ ሊኖርበት ይችላል እንጂ ውጮች የሉም፣ ኢትዮጵያ ውስጥ የሉም። ስለዚህ እናንተው ናችሁ እዛው የምትካካዱት፣ እናንተው ፖለቲከኛ ነን የምትሉ፣ እናንተው ምናምን ይህን ውሪውን የምታሰልፉ ምናምን የምትሉ እንደዛ ናችሁ። ስለዚህ ፖለቲካችሁን ማስተካከል እንኳ ያቃታችሁ ምንድን ነው መላቀቅ ያልቻላችሁት በአባይ ግድብ አንድነት ትፈልጋላችሁ፣ ፖለቲካው ደግሞ በብሔር ታስተዳድራላችሁ። እንዴት ብሎ ሊሳካ ይችላል? ይቅርታ አድርጉልኝና ለምን ኮንፊውዝድ ታደርጋላችሁ ሰውን? ገባ? ስለዚህ አንድ ነገር ሌላ የምናገረው ነገር ምንድን ነው የአማራ መሳደድ 30 ዓመት ሆኖታል። ልንገር ከ30 ዓመት አልፎታል። የአማራ የሚባለው ብሔር አንደኛ ነገር ው የጡት ሐውልት ስትተክልለት የኦሮሞን የዋ ህዝብ የጡት ሐውልት ስትተክልለት የዛን ጊዜ ዩአር ክሪሚናል ዩአር ወያኔ ኢህአዲግ ዩአር ክሪሚናል። ልንገር ገባ? በመንፈስ ቅዱስ ተሞልቼ የምነግርህ የጡት ሐውልት ካለምንም ኢንፎርሜሽን ካለምናምን ነገር የማናቀው ታሪክ የማናቀው ነገር ጠቅላላ አምጥተህ ለአንድ ብሔር ብቻ በቃ ተጨቋኝ አድርገህ ባሪያ አድርገህ ኦሮሞን ህዝብ ባሪያ አድርገህ ምን ብለህ ያስቀመጥከው ሐውልት ወያኔ ብአዴን ኦህዴድ አብራችሁ ቁጭ
ቁጭ ብላችሁ የጠነሰሳችሁትና ያሴራችሁት ነገር ነው። ይሄንን በግልጽ አውቁት። ገባ? ነበራችሁ፣ ነብይም ነበራችሁ፣ ማንም ነበራችሁ፣ ሁላችሁም ነበራችሁ። የጡት ሐውልቱ ሲተከል፣ የጥላቻ ሐውልት ስትተክሉ፣ እናንተ ከድንጋይ ጋር የተቆራኛችሁ ህዝቦች የመንፈስ ቅዱስ ሰዎችም አይደላችሁም፣ የአላህ ሰዎችም አይደላችሁም። ድንጋይ ነው የምታወሩት። በቃ የምትጣሉት በድንጋይ ድንጋይ ትከል ምን ትከል፣ በቃ ድንጋይ፣ የሰው ድንጋይ፣ የሰው ድንጋይ። ሰውየውን ገላችሁ ድንጋይ የምትተክሉ ናችሁ እናንተ ጠቅላላ ኢትዮጵያኖች። ልንገራችሁ፣ ሰውየውን ሳታጤሙበት ድንጋይ ይሰራለት የምትል ነው። ለአንድ መሐንዲስ ድንጋይ ይሰራለት፣ ለዘፋኝ ድንጋይ ይሰራለት፣ ለከሌ ለመሪ ድንጋይ ይሰራለት። ድንጋይ እናንተ ድንጋይ የምትተክሉ ድንጋይ፣ ሌላ መሰረት የላችሁ፣ ምን የላችሁ ንገር፣ መሰረት የላችሁ። በቃ ጠቅላላ ገባ። በውሪ የምትመራ በውሪ በቃ በዘፈን የምትደሰት በምን የምትል አለ አይደል? ዘፈን በፖለቲካ ዩ አር ሪሊ ሲክ ፒፕል፣ ሲክ ፒፕል። እውነቱን ልንገር፣ ስለዚህ መንፈስ ቅዱስ የተለያችሁ ስለሆነ አጭመርማሪዎች ናችሁ እንዳላችሁ ጠቅላላ ገባ። እንዳለህ እንኩቶ አባትህ ትንፋሽ ያጥረኛል፣ ኢሞሽናል ሆናለሁ። ምክንያቱም ሳንኖርበት በቃ ሞትንበት ተቀበርንበት። ኢትዮጵያ ሳይኖርበት ድሮ አልኖሩበት ዛሬ አልኖሩበት ነገ አይኖርበት ከነገ ወደ አይኖርበት። እግዚአብሔር አምላክ ምስክሬ ነው፣ አትኖሩበትም። ስቃይ፣ የስቃይ ምድር ናት ኢትዮጵያ፣ የስቃይ። ምክንያቱም በውሸት የታጠነች ነች። በውሸት አባትህ በእግሩ ሄዶ ገባህ፣ በእግሩ ካለ ጫማ ሄዶ ገባህ፣ ተዋግቶ ያቀናልህን አገር አንተ በገማ ጫማ በካልቾ የምትማታ በቃ አንተ በሽተኛ ነህ። በገማ ጫማ የምትኮራ ይሄ ግም ጫማ የሚገማ ገባህ፣ ካልስህን እንኳን ከአመት አመት መቀየር የሚያቅትህ ኢትዮጵያዊ፣ ይቅርታ አድርግልኝና አባትህ በባዶ እግሮ ሂዶ የሄደውን አንተ ቆማጣ፣ አንተ ምንትሴ፣ አንተ ሞኝ፣ አንተ ቁልቋል በሌታ፣ አንተ ምንትሶ ያልክ ስትሳደብ ኖርክና እንደገና እናንተ በምን ትደገፋላችሁ? ኧረ ወደዛ ውይ፣ መንፈስ ቅዱስ አያውቃችሁም። እውነቱን ልንገርህ አያውቃችሁም። ይኸው ጌታ ምስክሬ ነው፣ እግዚአብሔር አምላክ ምስክሬ ነው። በቃ ዝም ብላችሁ ሰውን በሞኝነት ታዳክራላችሁ። አሜሪካ እንዴ ዩቲንግ አር ዩ ፉል ገባ። በኦባማ ሲሾም ልጅ ነው ምንትሴ ነው ምናምን ነው የሚሉ ነበሩ። ግን በኦባማ ጀርባ ያሉትን አታውቅም። በዚህ ደግሞ ጀርባ ያሉትን አታውቅም። አሜሪካ ለአሜሪካ የሚቆሙ ብዙ ሰዎች አሏት አሜሪካ። ገባ? ለራስህ አልቅስ። ለራስህ ያን እኛ ትራምፕን አንመርጥም፣ ትራምፕን እንመርጣለን። ኦባማን የኦባማን ፓርቲ ምረጡ ምናምን፣ ለሀገራቸው ነው። አይገርምህም? በማይገባ ከመዳከር ስለ አገርህ ስለተጫነው ፖለቲካ ስለመጣብህ ነገር ስለምናምንህ መጀመሪያ የራሳችሁን ፖለቲካ አስተካክሉ። አሜሪካም ያላችሁ ኢትዮጵያም ያላችሁ ምንም ያላችሁ ዛሬ አብን የሚባለው ሰላማዊ ሰልፍ ጠርቷል። ማንትስ የአማራ ድርጅት ሰላማዊ ሰልፍ ጠርቷል አለ። አዎ መጥራት አለበት። ለምን መሰለህ? ልንገርህ፣ ለምን መሰለህ መጥራት ያለበት? ገባህ? ሰው እየተገደለ ስለሆነ መንግስት መጀመሪያ አስተባብሮ ይህንን እንዲቃወም ማሰለፍ ነበረበት። የጀርመን መንግስት ወይ ሌላ ሀገር መንግስት የሚያደርገው ይህንን ነው። መጀመሪያ ይግባችሁ ደንቆሮ፣ ምድረ ደንቆሮ ገባህ? ይግባችሁ። ከዛ በኋላ ደግሞ እንደገና ድንገርህ የእምነት መሪዎች ጠቅላላ እንኩሮ ናችሁ። እንኩሮ። መንፈስ ቅዱስ ከእናንተ ጋር የለም። ይህ ነው እግዚአብሔር አምላክ አላህ ከእናንተ ጋር የለም። እውነቱን ልንገራችሁ፣ ሸሽቷቸዋል፣ እርቋቸዋል። ምክንያቱም የምትሰሩት ስራ የለም። ምን ትሰራላችሁ እናንተ? ገንዘብ መሰብሰብ ብቻ። ምን ትሰራላችሁ? ዩኒፎርማችሁን፣ ከረባታችሁን፣ ያንን ተክሊላችሁን፣ ግማሻችሁ ፕሮቴስታንቱ ከረባቱን፣ ያኛውም ሱፉን ምናምኑን፣ ጀለብያውን ምናምኑን፣ ይሄ የአረብ ልብስ ለብሰህ አዳሜ ሁልህም ትምኖሸነሻለ። እምነት ምንድን ነው? ዘረኝነትን ቁሞ ካልተቃወመ ገደል ይግባ። ሄር እምነት ምንድን ነው? ዘረኝነትን ውጡ ማለት ነበረባችሁ። በአንድ ላይ ያሰልፋችሁ አማራን፣ ኦሮሞ፣ ማን ነው ይሄንን ሁሉንም የብሔር የእምነት ተከታይ ምእመናን፣ የሙስሊሙንም የምኑንም እናንተ ተባብራችሁ ትቀመጣላችሁ። ተባብራችሁ
ሰልፋችሁ ግን ሰላማዊ ሰልፍ ጠርታችሁ ታውቃላችሁ? ውሸታሞች፣ አያውቃችሁም። እግዚአብሔር አምላክ ምስክሬ ነው፣ አያውቃችሁም። እኔን አትውቀሱኝ፣ እግዚአብሔር ስለማያውቃችሁ ነው። ምክንያቱም እግዚአብሔር ዘረኛ አይደለም። እግዚአብሔር አንድ ነው፣ እሱም ዘላለማዊ ነው፣ እሱም ለሁሉም ዓለም ነው። ገባ? ለሁሉ ገባ? እናንተ ጫን ያለ ነገር ሲመጣ እግዚአብሔር ኢትዮጵያን ያድናታል። ኦሮ ወታደር ሊልክልህ ነው፣ ከሰማይ ላይ ወታደር ዱብ ዱብ በፓራሹት እያደረገ አዳሜ አብይ አህመድ ወይ ክርስቲያን ስለሆነ ወይ ያኛው ሙስሊም ስለሆነ ወይ ይሄኛው እንዲህ ስለሆነ ዱብ ዱብ ሊያደርግላችሁ ትፈልጋላችሁ በፓራሹት? ኖ ኖ ኖ ኖ ኖ ቤቢ፣ ፖለቲካን አስተካክል፣ መሰረቱን ቀይር። መሰረቱ የገማ ነው አልኩ እኮ የገማ የክልል ፖለቲካ አታይም? አለች እንደ ኢትዮጵያ የትግራዩ ትግራይ ሂዶ ይቆጠራል፣ የኦሮሞ ኦሮሞ ሂዶ ይቆጠራል፣ የአማራው አማራ ሂዶ ይቆጠራል። ከዛ በኋላ እንደገና ኢነሰንት ሆኖ የተጋባውን ሰው የተወለደውን ሰው አላስቀምጥ ብላችሁ ታሳድዳላችሁ። እናንተ መንፈስ ቅዱስ ዶፍ ነው የሚወርድባችሁ። እውነቱን ልገራችሁ፣ እግዚአብሔር አምላክ ምስክሬ ነው። አይንህን ካልከፈትክ አዳሜ አልኩ፣ ያቺ ስትፈርስ ያየኋት ነገር ገባ፣ ሲበጣጠስ ያየሁት ሰንሰለት ኢትዮጵያ ልትበታትኖት እንዳሰባችሁ ሁላችሁ መወቁ። ግን ኢትዮጵያ ለውጮቹ መጠቀሚያ ትሆናለች። ይህንመን እናንተ ግን ለማኝ ነው የምትሉት። እንኩራ አንዴ የአማርኛ ተናገር፣ አንዴ የኦሮሞኛ ተናገር፣ አንዴ የትግረኛ ተናገር፣ አንዴ ምናምን። አንድ ነገር ልንገር ወዳጄ፣ አትግባቡም፣ አትግባቡም። ጥቅመኞች ናችሁ ገባ። ጥቅመኞች ስለሆናችሁ ሁላችሁም ለድሃ ስለማታስቡ፣ ለምን ስለማታስቡ እግዚአብሔር አምላክ ምስክሬ ነው። አይፈልጋችሁም። ኖሌጃችሁን ዘግቶታል። በቃ ቋንቋችሁን ደበላልቆታል። አይፈልጋችሁም። እግዚአብሔር ይኸው፣ እግዚአብሔር አምላክ ምስክሬ ነው። አይፈልጋችሁም። ፖለቲከኞችን በሙሉ አይፈልጋችሁም። ስለማትግባቡ እንግሊዘኛ አርጉት ብዬ የተናገርኩት እኔ ነኝ። ስለማትግባቡ ገባ። የሚያግባባችሁ ነገር ስለሌለ ሁላችሁም ምቀኞች፣ ሸረኞች፣ ምናምኖች ስለሆናችሁ አማርኛ የአማራው ስለሆነ መጥፋት አለበት፣ ኦሮሞኛ የኦሮሞኛ ስለሆነ መጥፋት አለበት፣ ትግረኛ። ይህ ሁሉ እንግዲህ እግዚአብሔር አስቀድሞ ቋንቋችሁን ድብልቅልቅልቅ ስላደረገው ድብልቅልቁን ስለወጣው። ባብልስ እኮ እናንተ ናችሁ ኢትዮጵያኖች። ልንገርህ አብይ አህመድ፣ ባብልስ ማለት ኢትዮጵያ ናት። ባብልስ ልንገርህ፣ ባብልስ ቋንቋቸውን የደበላለቀው ኢትዮጵያኖችን ነው። ምክንያቱም ሁሉም ሸረኛ ነው። ሁሉም ሸረኛ የሸርቋት ገባ። ቋንቋችሁን እንዴት እንደው ተመልከት። እኔ እኮ ባለፈው ተናግሬያለሁ፣ አታስደገ ትንሽ ትንሽ ብሔሮች እንኳን አሉ። ለእነሱ እንኳን ቋንቋ ለይቶ ሰጣቸው፣ ለዛኛው ቆይቶ ሰጣቸው። ሌሎቻችሁ በብዛታችሁ ትንደላቀቃላችሁ፣ ትኮራላችሁ። መቀነስም የሚጀምረው መጨመርም የሚጀምረው እግዚአብሔር አምላክ ነው። ይቅርታ አድርግልኝ፣ ገባ ይቅርታ አድርግልኝ። ጥንት የነበራትን ፖፕሌሽን ይዛ አልቀጠለችም ጀርመን፣ ልንገርህ ገባ። ስለዚህ ኦቅ ገባ። ዘርን አጠፋለሁ ስትል ይህንን ማወቅ አለብህ፣ ገባ ማወቅ አለብህ። ስለዚህ ምንድን ነው እናንተ የተምታታባችሁ ቋንቋችሁን ደበላልቆት፣ የመግባቢያ ቋንቋችሁን እንትን፣ ይሄ የምትናገሩበትን ቋንቋ ብቻ አይደለም መግባቢያ ቋንቋ የላችሁ። ፖለቲከኛ እንኳን አይግባባም። የእምነት መሪዎች ወጥተው የሚሟገቱልን በምንድን ነው የሚሟገቱልን? ኢየሱስ ያማልዳል፣ እንትና እንዲህ ይላል፣ እንትና ምናምን ይላል። የራስን ስራ ሰራ፣ ቤት ቁጭ ብለህ ስነ ምግባር አስተምር። በራስ ሪሊጅን አለ አይደለ? ዘረኝነትን እንዳይኖር አስተምር። አንተ ተጨማሪ ቀውስ ነህ። የእምነት አመራር የምትባሉ ጠቅላላ ተጨማሪ የኢትዮጵያ ሎድ ናችሁ፣ ሸክም ናችሁ። ምክንያቱም የምታስተምሩት ነገር ጠቅላላ ጠማማ ነው፣ ተጣሞባችኋል። እንደው ትልቅ ከርስ ናችሁ እናንተ፣ ትልቅ ከርስ ጠቅላላ። ይሄ ብሔር ብሔረሰቦች የምትባሉ ትልቅ የዓለም ከርስ ናችሁ። የኢትዮጵያ ብቻ አይደለም የዓለም ከርስ። እውነቱን ልንገራቸው፣ እግዚአብሔር አምላክ ምስክሬ ነው። ለምን እንደሆነ አይገባኝም። ገባ። መጀመሪያ ሶማሌ ተገነጠለች፣ ከዛ ኢጅፕት ሄደች፣ ከዛ ኤርትራ ሄደች፣ ከዛ ደግሞ አሁን ሌላው ይሄዳል ምናምን። አመል የነሳችሁ ጥበብ የሌላችሁ ጥበብ የነሳችሁ ናችሁ ጠቅላላ። በዛ አካባቢ ያላችሁ ጠቅላላ ጥበብ የነሳችሁ ነጭናጮች። ምን አለ ነጮቹን ብታስገቧቸው፣ አስገቧቸው። ምክንያቱም ወደ ነጭ ነው እኮ እየተሰደደ የሚሄደው ሰው ሁሉ አይደለ? ለምን አታስገቧቸውም? ደግሞ እናንተ ናቸው አሜሪካን የምትቃወሙ፣ ይቅርታ አድርጉልኝና እናንተ ናቸው ወይ? አንድ ነገር ልንገርህ አብይ አህመድ፣ አሜሪካ ከጠመመብህ አጠፍ ብለህ ካስገባቸዋቸው ከቻይና ጋር መስራት ነው። ይሄ እኮ የተለመደ ነው። ለምን ታጃጅሉ እናላቸው? ይሄ የተለመደ ነው። ገባ? የተለመደ ነው። ኢንቨስትሜንት አይደለ? ስለዚህ አሜሪካ ጋር ከተጣላ ቻይና ጋር ዲል ማድረግ ነው እንጂ ተሰልፋችሁ አሜሪካንን ተሳደቡ ወይ ትናንት ተሳደቡ ምናምን፣ የማያዛልቅ ፖለቲካ ይቅርታ አድርግልኝና አያዛልቅም፣ አያዋጣም።
ገባ? እዛው ጠፍጠፍ ብላችሁ እዛው ተጣጥፋችሁ ደግሞ እንደገና ሌላውን መሞከር ነው፣ ከሌላው ጋር መኖ አያችሁ፣ እንደ ኮምፕሊኬትድ አድርጋችሁ ጠቅላላ አበላሽታችሁ እግዚአብሔር ስላልተቀበላችሁ። እውነቱን ልንገር፣ እግዚአብሔር አምላክ አያውቃችሁም። እውነቱን ልንገር፣ ኢትዮጵያዊ አፌም ሞልቼ የምነግር ደግሞ የባዩሽን እምነት ትለኛለ እንዴ? ዘረኛ ሁላ ረኔ የባዩሽ አበባ አይነካካኝም። ውይ ወደዛ ስጠየፋችሁ ቆሻሾች፣ ገባ? ቆሻሾች፣ በብሔር በዘር ገብታችሁ የምትዳክሩ እናንተ ካድሬዎች፣ ሌቦች፣ አታላዮች፣ ዘራፊዎች፣ ገባ? ዘርፈ ዘርፈ እኛን ሁሉ ያሳደዳችሁን እናንተ እናንተ መርገምት ነው፣ ገባ? መርገምት፣ ግብር ቢገባ መርገምት ነው፣ ቢወጣ መርገምት ነው። ልንገር፣ ምክንያቱም ዝርፊያ ነው፣ እየዘረፋችሁ ነው ላይ የምትወጡት እኮ ገባ? ዝርፊያ ነው። ሲቪል ሰርቫንቱ ስር ልንገር፣ ፈረንጅ ሀገር ወረቀት አይወስድም። ወረቀት አልኩ፣ እስክርቢቶ አያነሳም። የመንግስት እስክርቢቶ አያነሳም። እያንዳንዱ ይጠብቃል። አንተ ግን ካዝናው በእጅ ሁልህም ይቅርታ አድርግልኝና ሁልም አሁን እናንተ ልትጣሉ ነው። የማይመስል ነገር በምንም ተአምር አትጣሉም እናንተ። ምክንያቱም አብራችሁ ተደራይታችሁ አብራችሁ የበላችሁ የተላላሳችሁ የተቀመሳችሁ ናችሁ። በምኑ በብሔር ፖለቲካ ልትጣሉ አትችሉም። አታታሉኝ፣ እኔ አታታለኝ። እውነቱን ልንገር፣ አታታ አንድ ናችሁ ጠቅላላ። ይኸው እንደዚህ ዝቅዝቅ ነው ማረጋችሁ። ጌታ ምስክሬ ነው። ኢየሱስን አምኜ ልሙት። ንገር ኢየሱስን አታውቁትም እናንተ ክርስቲያኖች አጭበርባሪዎች፣ ተጠንቀቁ። የለም እውነቱን ልንገርም ክርስቲያን ክርስቲያን ገባ ክርስቲያን። እኔ ስለ ሙስሊም አልናገርም አልናገርም። ምክንያቱም ምንድን ነው ራሱ ይናገር ወጥቶ ራሱ ይናገር ገባ። እኔ ግን ስላለሁበት ክርስትና ስናገር እናንተ ራሳችሁ አጠፋችሁ ገባ አጠፋችሁ። ከእርኩስ ጋር ተለይልኝ ነው የሚለው። እርኩስ ማለት ዘረኝነት ነው። አንዱ ዘረኝነት እርኩስ ነው ገባ። ከእርኩስ ጋር ተለይልኝ ነው የሚለው። እናንተም ሄዳችሁ እኮ አሁን ስራ ገባችሁ፣ ስራ ጀመራችሁ፣ አላል ተማራችሁ፣ አገኛችሁ፣ ነጻ ወጣችሁ። የእናንተ ነጻነት ምንድን ነው ንገረኝ እስኪ። ነጻነት ማለት ምንድን ነው ንገረኝ። ነጻነት ማለት ሀገር ማፍረስ ነው። ነጻነት ማለት ደሃን መብላት ነው በቦጥቦጥ። ነጻነት ማለት ማታለል ነው ያንን ገጠሬ ገባ። ያ ገጠሬ ከአንበጣ ጋር የሚዋጋው ከዘረኛ ጋር የሚዋጋው ከምኑ ጋር የሚዋጋው ያንን ገጠሬ ማታለል ነው። ሂር የእናንተ እምነት ኢየሱስ ክርስቶስን አታውቁትም ገባ። ብታውቁት ኖሮ እንደዛ አትሆኑም ነበረ። ኢየሱስ ሌላ ነው። ኢየሱስ ክርስቶስ ሌላ ነው። ኮምፕሊትሊ ሌላ ነው። የእናንተ አጭራሪ ፖለቲካ ስለገባበት በቃ በሱ ተደራጅታችሁ መጣችሁ በእምነት። ከዛ በኋላ የኢትዮጵያን ህዝብ አታለላችሁት፣ አደነዘዛችሁት። ዳትሴት ገባ። ዳትሴት መቼ ነው ነፃ የሚወጣው? ገባ መቼ ነው ነፃ የሚወጣው? ይሄ መሰረቱን ያገማኸው ፖለቲካ አብይ አህመድ መሰረቱ የገማ ፖለቲካ ይዘህ አንጎል አታድርገን። በመንፈስ ቅዱስ ተሞልቼ ነው የምነግርህ። መሰረቱ የገማ ፖለቲካ ነው። የገማ ገባ። ከሆነልህ ቀይር፣ ካልሆነልህ እጥፍጥፍ ብለህ በቃ እጅህን እንደ ጲላጦስ ታጥበህ ዞር በል። እውነቱን ልንገርህ፣ ጌታ ምስክሬ ነው። ገባ ጌታ ምስክሬ ነው። ይሄ የገማ መሰረቱ የገማ ፖለቲካ ይዘህ ገባ። ውሪ ሆዳም ምድር ልንገርህ፣ ሆዳም ገባ። ስለ መብትህ አታቅ፣ ስለ ምንህ አታቅ። ዝም ብለህ መሳደብ ብቻ፣ ዝም ብለህ ወጥተህ በቃ አለ አይደለ፣ የሆነ ያልሆነውን መቀባጠር ብቻ። ካድሬ ስለበላ ስለጠጣ አደንዝዘህ እዚህ ላይ ገባ። አይገርምህም? ስለዚህ ሰላማዊ ሰልፍ መደረግ የነበረበት በጠቅላላ ኢትዮጵያኖች ነው እንጂ በአማራ ብቻ አይደለም። ግን የአማራ ብቻ የቤት ስራ አደረጋችሁት። ዩአር ዳቢሎስ ዳቢሎስ። ዌር ኢዝ ኢትዮጵያ ቴልሚ፣ ዌር ኢዝ ኢትዮጵያ። መጀመሪያ አብይ አህመድ ልንገር፣ መጀመሪያ ማድረግ የነበረብህ ህዝቡ ገባ፣ ሁልጊዜ ደግፉኝ እያሉ ከመሮጥ፣ ሁልጊዜ ምናምን እያሉ ከመሮጥ፣ ሁልጊዜ በተለያየ ነገር ከመሮጥ፣ መጀመሪያ የጎሳ ፖለቲካ የዘረኛ ስለሆነ በህግ ይታገድ የሚል ሰላማዊ ሰልፍ ማስደረግ ነበረብህ። ግን ትፈልገዋለህ፣ ዘረኝነቱን አንተም ትፈልገዋለህ። ሼም ኦን ዩ። እኔ አፈርኩ አፈርኩ። እስከ ዛሬ ስደግፍ እያለቀስኩ እዚህም ባይን እየጠረኩኝ ስለ ራሴ ብዬ አልነበረም ሲስተም ይቀየር ያልኩት ገባ። ራሴ አንገቴን ደፍቼ መኖር እችል ነበር ኢትዮጵያ ውስጥ። አይገርምህም? አንገቴን ደፍቼ ለእናንተ አሽከር ሁኜ ለእናንተ ወሬ አቀባይ ሁኜ ለወያኔ ወሬ አቀባይ አሳላቂ ምናምን ሁኜ ገባ። ገና ትሸንጎጣለህ። ትግራይ አይደለም ገና የኢትዮጵያ ፖለቲከኞች አልኩ ትሸንጎጣላችሁ። በየቦታው ታርፋላችሁ፣ አንገታችሁን ትደፋላችሁ። አይገርምም? ደግሞ አሜሪካ ይደግፈኝ ይላል እንዴ ሰው የሚታረድበት ሀገርና ምናምን የሚል ገባ አባባሌ። ሰው እየታረደ አሪዮ ፉል ሞኝነህ አንተ ሞኝነህ ገባ ሞኝነህ። የትኛው ሀገር ይደግፋል ገባ? የትኛው ሀገር ይደግፋል ኢትዮጵያን? ሰው እየታረደ ሆኖ የማያውቀውን ህፃን ልጅ እንዴት አታስቡም እናንተ? ደንቆሮ፣ ምድረ ደንቆሮ፣ አራጁ ደንቆሮ፣ ህግ አውጪው ደንቆሮ፣ ጠቅላላ ሁሉም ደንቆሮ በቃ።
ቋንቋችሁን ድብልቅልቁን አውጥቶት እግዚአብሔር አምላክ ኦነግ ኦነግ ምናምን አይበለኝ። ኦነግ ስንት ዓመት ለፋ በየጫካው ምንም የማይረጉ የተረገሙ ጠቅላላ ምን ያመጣሉ እነሱ? ምንም የሚያመጡት ነገር የለም። ልንገር እንደገና ደግሞ አሁን አብን አብን ይለኛል። ምን ያመጣሉ? ሁሉም ምንም አያመጡ። ልንገር ያኛውም ይሄ በአዲን ሆዲን ምናምን ጠቅላላ ኩቶ ሆኖባቸዋል እኮ ጠቅላላ ተበላሽቶባቸው ተገለባብጦባቸዋል። ጠቅላላ ድብልቅልቃችሁ ወጥቷል። በደሃ ልታተርፉ የምትሮጡ አይገርምህም? በጣም ያሳቀኝ ነገር ደግሞ ዛሬ ምን መሰለ፣ በጣም ያሳቀኝ ነገር አማራ ይታረድ፣ አማራ ይገደል፣ አማራ ይጨፍጨፍ፣ አማራ እንዲህ ይበል ሲል የነበረ ዛሬ አማራ ሰላማዊ ሰልፍ ሊያደርግ ነው ሲባል ዋና ደጋፊ ማን ሆኑ እነሱ? ምድረ ካድሬ ሌቦች፣ የኦሮሞ ካድሬ፣ የአማራ ካድሬ፣ የትግሬ ካድሬ አንድ ላይ የምትሰሩት እናንተን ድምጥማጣችሁን ያጥፋው የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር አምላክ ገባ። ሆድ ቁርጠት ይልቀቅባችሁ አቦ፣ እንደ ወረርሽኝ ያምጣባችሁ እናንተን ብቻ የሚጨርስ እውነቱን ልንገራቸው፣ አጭበርባሪ ሌባ ትናንትና ኦሮሞ ማነው አማራን ካላጠፋችሁ ካልገደላችሁ እያሉ መገደል ሲጀመር ደግሞ እንደገና አሁን አማራ ጋር ተሰልፎ አማራ ሞተ አማራ ምናምን የሚል ኦሮሞ ትግሬ ገባ። ይህን ልንገር ደፍነት ልንገር፣ ትናንት ይገደል ይጨረስ ሲል የነበረ የእናንተ ፖለቲካ የእናንተ እምነት ጸልዮ ምንም ለውጥ እኮ ያመጣ ምንም ለውጥ ውሸት ብቻ በቃ በውሸት ብቻ አመሳስሎ መቀጠል በቃ ህይወትን መቀጠል ውሸታ ውሸታማ ውሸታም ናችሁ እኮ አይ አለ አይደለ ው ባልና ሚስት አብሮ ሲላፋ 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 ይኖርና ከዛ በኋላ ሊጋቡ ሲሉ ሽማግሌ ላኩ ይባላል። ያውቀዋል እኮ ይታወቃል እኮ ብሩን በልታለች ብሩን ጠጥተዋል ምናምን ሽማግሌ ይላክ ባህላችን ስለሆነ ይባላል። ይኖ ሸፍጥ ሸፍጠኛ ሸፍጠኛ ገባ ሸፍጠኛ ጠቅላላ የሌለ ነገር የውሸት ሾርት መሞሪ አለ ያ ሰውዬ። በቃ እውነቱን እኮ ነው ሾርት መሞሪ በቃ ጠቅላላ እማናቅ ይመስላቸዋል ሁሉን ነገር እማናቅ። ወልዶ ልጁን ሻባበ ያዥ ካደረገ በኋላ ሽማግሌ ይላክ ቤተሰብ ጋር ሽማግሌ ተልኮ ነበር ይሉናል። አላለ እንደዛ ነው ፖለቲካችሁም ገባ ፖለቲካችሁም እንደዛ ነው። ደግሞ እናንተ ናቸው አሜሪካንን አሜሪካ ጋር ራሳችሁን ትልቅ አታድርጉ። ሁላችሁም ገባ ምድረ ኦነግ ምድረ በቃ የአማራ ድርጅት የኦሮሞ ድርጅት የትግሬ ድርጅት የምናምን ድርጅት ኧረ ድርጅታችሁ ይጥፋ ወደዛ። ውይ አባ ጨጓሬ ውረሳችሁ አቦ በቃ አለ አይደል አንበጣ መጣ ደግሞ ዳይሪ ያመጣልሃል እግዚአብሔር አምላክ ገባ ዳይሪ። ምክንያቱም እናንተ ዳይሪ ስለሆናችሁ። ግን ዞሮ ዞሮ የሚጎዳው እናንተ አይደላችሁም፣ ደሃው ነው የሚጎዳው። አየህ በእናንተ ጦስ ገባ። የቤት ቁዥምዥም እቃ ይፈጃል ይባላል አማራ ሲተርት ገባ አባባሌ። ስለዚህ ምድረ ደንቆሮ፣ እኔ የሚገርመኝ የተዋለደውም አብሮ ማዳከሩ ዘር ፖለቲካ ውስጥ የተዋለድከው አቃጣሪ ገባ። አትፈለግም እኮ ምን ቦታ አለህ? የተጋብተህ ክሮስ ማሬጅ አለህ ይኖ አማረኛ ተናጋሪና ኦሮሞኛ ተናጋሪ ትግረኛ ተናጋሪና ሌላው ክሮስ ማሬጅ አለህ። አንድ ሳይድ ሁነህ መቆምህ ሂር ዩ አር ሲክ ታማሃል ገባ ታማሃል። አንተ ከበላው ጋር ልብላ የምትል ገባ ያስተፋሃላ ያስተ ትናንት እኮ ትግሬ ትግሬ ብሎ ለትግሬ የቆመ ዛሬ እኮ ኦሮሞ ኦሮሞ ማለት ይዟል። አታውቅም? እናውቀዋለን እኮ እያየ ነው ነው ገባ። ኦሮሞ ነኝ ማለት ያዘች አንዷ ትናንት ትግሬ ነኝ ስትል የነበረ አላደን ኦሮሞ አለብኝ በአያቴ በቅድመ አያቴ ማለት ጀመረ። ስትገላበጡ ኑሩ እንደንትን ለጥቅም ለሆድ ብቻ የሆድ አድራ ክርስቶስ አያውቃችሁ ክርስቶስ አያውቃችሁም። ይህን ንገር ምድረ ክርስቲያን ይህንን ስማ ገባ ምድረ ኦርቶዶክስ ምድረ ጴንጤ ይህንን ስማ። ስለ ሙስሊም አላቅም እማቀው ነገር የለኝም። ራሳቸውን በዛ ቢያስተካክሉ ያስተካክሉ ካልተሳካላቸው አሁን አይቻለሁ አማራ ይለቅ ሲሉ የነበረ አሁን ተገልብጠው መጥተው እንደዛ የሚሉ ሰዎች ድረገጻቸው ላይ አይቻለሁ ገባ። ኦርቶዶክስ ነው አማራ ምንትሴ ነው አማራ ሲሉ የነበሩ አሁን አማራ ሰላማዊ ሰልፍ ሊያደርግ ሲል ደግሞ ተገልብጠው አማራ ጎሄድ አማራ ጎበዝ አማራ ጀግና ማለት ይዘዋል ደግሞ ገባ። ለምን ጦርነት ነው የሚፈለገው ገባ ፍጅት ለማትረፍ እንዴት እንደምታናድዱ እግዚአብሔር አምላክ ምስክሬ ነው። ውይ በስመ አብ ኢትዮጵያ እንደው እንደዚህ ነው ወይ ያልኩኝ እንደው አገሬ አገሬ ያልኩት ይሄንን ነው ወይ ነው ያልኩት ጌታ ምስክሬ ነው ገባ። አጭበርባሪ ሁላ ገባ። ራስ ስትላፋ ይሄ እኮ አንድ ኤግዛምፕል ነው። ስትላፋ ትኖሪና እንደገና ልጅ ወልደሽ ምናምን ቬሎይዝ ልጅሽን ታረጊና ሽማግሌ ይላክት ያለሽ ይህ ቲያትር እኮ ነው ቲያትር። ዋይ ዶንት ዩ ቢ ኦነስት? ለምንድን ነው ታማኝ የማትሆኑት ለራሳችሁ ለእውነቱ? ያ እኮ ነው አድጎ አድጎ መጥቶ አሁን እንደገና ደግሞ ላይ ወጥቶ ቲያትር የሆነው ኢትዮጵያ ውስጥ እኮ ገባ።
ቲያትር የሆነው እኮ የተለያየ ነገር ይሄ ነው። አንዷ ሻሿን መቅለሚዋን ታደርጋለች፣ አክራሪ ሙስሊም ሆና ቁጭ ትላለች። ሻሿን ስላሰረች ብቻ ገባ፣ ይሄ ግንባሩ ስለጠቆረ ብቻ፣ ሌላው ትልቅ መስቀል እዚህ ላይ ስላደረገ ብቻ፣ ሌላዋ ሀሌሉያ ሀሌሉያ ስላለች ብቻ። የብሔር ፖለቲካ ደግፈሽ አያውቃችሁም፣ እግዚአብሔር አምላክ አያውቃችሁም። ዜግነትን አሁን የሚቀጥለው ደግሞ የሚገነጠለው ማን ነው? የሚገነጠለው ማን ነው? ገንጣይ ገንጣዮች ናቸው። ኢስት አፍሪካ፣ ኢትዮጵያ፣ ሶማሌ፣ ኢጅፕት፣ ኤርትራ ቡይ በስማ ኢኖ ኢንትቪክል ታድርጉ ጭንቅላታችሁን። ገባ? ጭንቅላታችሁ ይደግ። ከአብሮነት እና ከትልቅ አገር ትርፍ አለው። እናንተ ማን ናቸው? አሜሪካን ታውቃለህ? አሜሪካ በነገራችን ላይ ይሄን ያህል ሺህ ህዝብ ሞተባት ኃጢአተኛ ስለሆነች ትላላችሁ። እውነቱን ልንገራችሁ፣ አሜሪካ እኮ ማለት አፍሪካ ጥግንጋዝ ኮንቲኔንት ማለት ነው። ስንት ህዝብ እንደሚኖርበት ታውቃለህ? እኩል በኩል ነው ከኢሮፕም ጋር ከሌላውም ጋር። ውሸት ነው። ገባ? አሜሪካ ያን ያህል ሺህ ህዝብ ቢኖር ስንት ሚሊየን ህዝብ እንደሚኖር አሜሪካ ላይ ካልኩሌት አድርገው። ገባ? ካልኩሌት አድርገው አልኩ፣ ስንት ሚሊየን እንደሚኖር ገባ? ስንት ሚሊየን። ስለዚህ ዝም ብላችሁ መዳከር ብቻ አይደለም። ዩቲንግ ከእናንተ እናንተን ሊመርጡ ነው የአሜሪካ ፖለቲከኞች። ከማን ነው ስሙ? ከኢጅፕት እናንተን እናንተን ሊመርጡ አይችሉም የምልበትን ኬስ ገና በፊት አብይ ሳይመጣ ተናግሬያለሁ። ይሄን ነገር ልንገር ተናግሬያለሁ። አቋሟ አንድ ነው። የአሜሪካ አቋም አንድ ነው። አቋሟ አንድ ነው። አቋሟ እናንተ ፖለቲካችሁን አታስተካክሉ። ለመሆኑ ኢትዮጵያዊ ምኑ ይታመናል? ልንገር ምኑ ይታመናል? ኤርትራ ሲሆን ኢትዮጵያ ሲሆን ምናችሁ ይታመናል? እንደው ሀቁን ንገሪን ካላችሁ በመንፈስ ቅዱስ የምነግራችሁ ገባ። ትጠሉኝ ይሆናል ግን እውነቱን ነው። እውነቱን ተጋፍጥ። ዮሐንስ መጥምቁም ዝም ብሎ አልታረደም። እውነቱን ስላወቀን ገባ፣ ገሃዱን ስለተናገረ ነው። ይህንን ማወቅ አለብህ ገባ። ለመሆኑ እናንተ ድሮ እኮ ኢትዮጵያ ትንሽ የምትፈልገው አንድ ስለነበረ ኤርትራም ኢትዮጵያም ጠንካራ ህዝብ ስለነበረ ገባ። ይህንን ምን በባህሉ ዲስፕሊን ያለው ምን ያለው ህዝብ ስለሆነ አንጎል ያለው አይምሮ ያለው ኤርትራዊውም ኢትዮጵያዊውም አንጎል ያለው ህሊና ያለው ህዝብ ስለነበረ ገባ። ከዛ ቀይ ባህርም ሆነ ምናምንም ሆነ በአንድ ላይ ስለነበረ ስለዚህ ለቀይ ባህር ሲባል ይፈለጋል። ዛሬ ቀይ ባህር ብቻዋን ኤርትራም ይዛ ገባ አይፈልጓትም። እውነቱን ልንገርህ ለምን ገባ ህዝቡን ይፈልጋሏ ደግሞ ህዝብ ደግሞ ይፈልጋል። ምክንያቱም ኤርትራ ሰላም የምታገኘው ኢትዮጵያ ሰላም ስታገኝ ብቻ ነው። ይህንን እመን ገባ። ኢትዮጵያ ሰላም ስታገኝ የኤርትራ ባህር ይፈለጋል። ይህን ዴፍኔት ልንገርህ፣ ኢሳያስ አፈወርቂ አልገባችሁም እናንተ ገባ። የተረዳችሁት ነገር የለም። የኢትዮጵያ ሰላም ለኤርትራ ቀይ ባህር የውጮቹ በዲሲፕሊን ተጠቅሞ ለኤርትራ ጥቅም ለማስገኘት ሰላማዊ አካባቢ ያስፈልጋል። ገባ? ሰላም የሆነ አካባቢ ያስፈልጋል። ይህንን እወቅ። እናንተ ተከፋፍላችኋል። አሁን ኢትዮጵያን እና ኤርትራን የሚፈልጋት የውጭ ሀገር የለም። ኢንቨስት ለማድረግ ምናልባት አልማዙን ለማውጣት ምናምን ወመኔ ሊፈልገው ይችላል። ግን ትክክለኛ የፖለቲካ እንትን ያለው ሰው ሊፈልጋት አይችልም። ኢጅፕትስ? ኢጅፕት እኮ የደረጀች የጠነከረች ሀገር ናት። ይህንን ፋክቱን ስንነግራችሁ በውሸቱ ለማመን ትፈልጋላችሁ እናንተ ገባ። ኢጅፕት ሚሊታሪዋ ተዛብቶ አያውቅ። የእኛ ሚሊታሪ አሁን እንኳን የትግራይ ያለው ሚሊታሪ ከዛኛው ጋር እንደተለያየ አድርጋችሁ ነው የምትነግሩን? እናንተ ሰው ናችሁ ለመሆኑ? ይቅርታ አድርግልኝና አገር ምንነቱን የማታውቁ የኢትዮጵያን ስነ ልቦና የምትጎዱ ጠቅላላ አይገርምም? ስለዚህ ከእናንተ ጋር ዲል ያድርጉ ወይስ ከደረጀው አገር ጋር አጥር ካለው ጋር? እናንተ ምን አጥር አላችሁ? ገባ? በዘር በቋንቋ በምናምን ተከፋፍላችሁ ወደኋላ እንደ ግመል ሽንት የምትሄዱ ናችሁ እኮ እናንተ። ማን ያምናችኋል? ገባ? እንዴት ትታመናላችሁ? እኛ እንኳን ማመን አቅቶን እኮ አሁን ተዛብቶብናል። እንኳን ፈረንጅ እንኳን ሌላው በቃ ተደበላልቆባቸዋል። ገባ? በዚህ ኮረናለ ትላለህ፣ በዚህ ታሰልፋለህ አንዳሜ፣ በዚህ እንትን ትላለህ፣ በዚህ ሰላማዊ ሰልፍ ትጠራለህ፣ በዛ ምናምን ትላለህ። ምንም ሁሉ ነገር የተዛባ ህግ አልባ ራሱ ህግ አውጪ ራሱ አፍራሽ ገባ ራሱ ህግ አውጪ። አንድ እንትን ማናቸው ጄኔራል መርድ የሚባሉ የታወቁ ጄኔራል ሌሊት ተነስተው እንግዲህ ኬላ አለ ገባ። ሌሊት ተነስተው ለአስቸኳይ ስራ ተነስተው ሲሄዱ ኬላ ላይ እፈትሻለሁ ይላል ባለ ኬላው። ገባ? ያው ኢትዮጵያዊ ነው። ገባ? ራሳቸው የሾማቸው ናቸው። ኬላው ላይ ባካንሳ ቶሎ ማለፍ አለብኝ ቶሎ ማለፍ፣ በጭራሽ አታልፋትም ይላል። ተመልከት፣ የህግ ሰው አየህ። የደርግ ወታደር እንደዛ ነበር። የለም አታልፍም፣ ህግ ነው አለ።
ህግ ነው አለ፣ አታልፍም አለ። እኔ ጄኔራል መርድ ነኝ ስላቸው፣ ታዲያ ምን ላርግ? አንተው ያመጣኸው ህግ ነው፣ አንተው ደግሞ በአዋጅ ስታፈርሰው ታልፋለህ እንጂ ህግ ህግ ነው፣ ማለፍ አይቻልም አለይ ብለው ራሳቸው ስብሰባ ላይ የተናገሩት ነው። ገባ? ስለዚህ ቆራጥነት ያስፈልጋል ለማንኛውም ነገር። ህግ ህግ ነው። ያንን ሚሊታሪ አፍርሰን ያንን ምናምን አፍርሰን ገባ? እንደገና ደግሞ የኛውን ሚሊታሪ አሁን ያለውን ሚሊታሪ ፈተና ያለበት አድርጋችሁ የተቀመጣችሁ የሸጣችኋት እናንተ ኢትዮጵያን የሸጣችሁ እናንተ የብሔር ፌዴራሊዝም ፖለቲከኞች ናቸው። ጠቅላላ አብንም ብትሆን አለህበት ማነህ ኦነግም ብትሆን አለህበት፣ ሌላህም አለህበት። በአዲን ጋራ ኦሆዲድ ጋራ ምናምንቴው ጋር ወያኔ ጋር አላችሁበት። የብሔር ፖለቲካ አንድ ናቸው፣ ካሊስ ናቸው፣ ካሊስ አንድ አይነት ናቸው። ገባ? ሚሊታሪውን እንኳን ያለያያቸው ያለያያቸው። እንደገና የክልል ፖለቲካ ምንድን ነው የሚሰራው? እስኪ ንገረኝ። ምን ስራ አለው? ምን ስራ አለው? ስንት ሺህ ኦሮሞ ሰለጠነ ብላችሁ ስንት ሺህ አስመረቅን ብላችሁ አሳይታችሁ ምን ብላችሁ ሰው ደሃ ሲሞት እንኳን መቆም ያልቻለ እናንተ ምንድን ናችሁ? ስለ አሜሪካ ታወራኛለ እንዲ? ኧረ የማይሆን ነገር አታውሩ በእናንተ የማይሆን ነገር። በቁመታችሁ ልክ አስቡ ሁላችሁም። እውነቱን ልንገር፣ በቁመታችሁ ልክ ህዝብ እኮ ፓወር ነው ታውቃለህ። ህዝብን ግን በታትነዋል በታትነዋል። እዚህ ኢሮፕ ብታይ ተኳርፎ ያለ ነው፣ አሜሪካ ብታይ ተኳርፎ ያለ ነው። ገባ? ኢትዮጵያ ያለው ደግሞ እንደገና ለምንድን ነው ለምን አማራ አማራ የሚባለው እዛ ጎጃም ያለው የሚያውቀው አማራም ብቻ ነው፣ እዛኛው ያለው የሚያውቀው ኦሮሞም ብቻ ነው። ገባ? እውነቱን ነው። አማራ ውሬ ሆኖ መጣብህ ብልህ ተቀበለዋለህ። ለምን? መቼ አስተዋወቅከው? መቼ ገጠሩና ገጠሩን ኑሮውን እንኳን አሳይተህ ታውቃለህ እንዴ? አጭበርባሪ ፖለቲካ። አየህ፣ እግዚአብሔር አምላክ ነው ቋንቋችሁን የደበላለቀው፣ ማንም አይደለም። ገባህ? ማንም አይደለም። እናንተ ትፈልጉ ይሆናል ለማስተካከል፣ ግን አትችሉም። ምክንያቱም እግዚአብሔር አምላክ ሲቆጣ ቋንቋ መግባቢያ ቋንቋን ይህ የምትናገርበትን ብቻ ሳይሆን ሌላ ነገርም በቃ ድብልቅልቁን ያወጣል። መግባቢያ ባልና ሚስት በሰርግ ተደግሶ ተጋብቶ ምን ብሎ ሰይጣን አለያያቸው ትላለህ አይደለ? እንደዛ እኮ ነው። ገባህ? እንደዛ ነው። ገባህ አባባሌ? ስለዚህ አብን የምለው ምንድን ነው ምን አደረገ ሳይሆን አብንም ማለቴ ምንድን ነው ያው የብሔር ፖለቲካ ነው የምልህ። ገባህ? አብን አጥፍቷል ማለቴ አይደለም። ገባህ? አጥፍቷል ማለቴ አይደለም። አይ ኖ የአማራ ዲሲፕሊን ምን አይነት እንደሆነ እግዚአብሔር አምላክ ምስክሬ ነው። አውቀዋለሁኝ። ገባህ? አውቀዋለሁኝ። ገባህ? ዲሲፕሊን የሆነ ህዝብ ለራሱን እንኳን የማይጠቅም እኮ ነው። እንኳን ሌላ ሊሰርቅ ራሱም የማይጠቅም እኮ ነው። ራሱም እኮ መጠቀም የማይችል በእምነት የደነዘዘ ህዝብ እኮ ነው ያለን። ገባ? አማራ እንኳን ሰው ሊገድል ይግርና ራሱም ደንዝዞ በዚህ ብትመታው በዚህም ጨምርልኝ የሚልህ እኮ ነው። እውነቱን ልንገር አማራ እናውቀዋለን እኮ በዚህ ብትመታው ይህንን እንዲዝሮ የሚሰጥህ እኮ ነው አማራ። ገባ? እድሜ ልክ ገባ አባባል። ስለዚህ አብን አጥፍቷል ማለት አይደለም፣ ግን አብንም ያው ነው ወያኔ ጋር ጎን በጎን መቀመጥ የሚችል ገባ አባባሌ፣ በአዲን ጋራ ምናምን ጋራ ከኦነግ ጋራ ከኦሆዲድ ጋራ ከምናምን ያው የብሔር ፖለቲከኞች ናቸው። አገሩን ያቃወሱትም እነሱ ናቸው። ገባ? እነሱ ናቸው ስለ አብና ማለት አይደለም። የጎሳ ፖለቲካ ነው ኢትዮጵያን ፈተና ላይ የጣላት። ኃጢአተኛ ነው። እንደገና ደግሞ ጴንጤውም ኃጢአተኛ ሁኗል። ልንገርህ፣ የስ ዴፍኔትሊ እነግራቸዋለሁ። ዴፍኔትሊ 100% እነግራቸዋለሁ። እናንተ ጴንጤነታችሁ ራሱ የፕሮቴስታንት መሆናችሁ መመርመር አለበት። እያንዳንዱ ማንጓለል አለበት። ክርስቶስ አምላክ ይለየው። እዛ የለም፣ ውሸታችሁን ነው። የላችሁም እናንተ በጎሳ ፖለቲካ እንዴ? ድሀ እየሞተ እናንተ ቱጃር ከተማ ተቀምጣችሁ እየቀደሳችሁ ከተማ ተቀምጣችሁ እየሰገዳችሁ ገጠር ለገጠር ያለውን ሕዝብ የሚያንከራትት ፖለቲካ የሚያጋድል አምጥተህ ደንቅረህ አም ሶሪ፣ ይቅርታ አድርግልኝ ኢትዮጵያዊ። ገባህ? አይሰራም። ይሄን ልንገርህ፣ አይሰራም። እኔን አጨቅጭቁኝ መሰለኝ ደገፍኩኝ፣ አብይን ደገፍኩ። ማስተካከል ካልቻለ የራሱ ጉዳይ፣ በቃ የራሱ ጉዳይ ነው፣ የኔ ጉዳይ አይደለም። ገባ እንዴ? ፖለቲከኛ እኮ ምንህ በቃ ያስተካክላል ብዬ ነው። የብሔር ፖለቲካ ለውጦ ያሳየናል ብዬ ነው። በቃ አለ አይደለ? ምክንያቱም ስላልሰራ ስላልሰራ ይሄ በአድሎ የተተበተበ ጠቅላላ ገባ፣ ጠቅላላ በአድሎ የተተበተበ ያው ነው። ገባ የተራ ፖለቲካ ገባ።
Let me enjoy የራሴን እንትን የራሴን way of life enjoy ላድር እናንተ ጋር አይቋንቋቸው ተደበላለቀ ገባ ተደበላልቆባቸው አልቋንቋቸው በቃ እንደዛ ነው ሌቦች ናቸው ጅቦች ናቸው ኢትዮጵያን እና ህዝቧን የፈተናቸው በቃ ሌቦች ቀማኞች ለኪሳችሁ ስትሉ ደግሞ እናንተ ለትግራይ ህዝብ ስትል ነው ውሸታሞች ገባሽ እዚህ የጻፍሽውን ኮሜንት አይቻለሁ አንድኛሽ ሌቦች ለኦሮሞ ህዝብ ስትል ነው ሌቦች ውሸታሞች ገባሽ ለአማራ ህዝብ ስትል ነው ውሸታም ሌባ ኢትዮጵያን ለማፍረስ ገባ እኛ ካልበላንበት እኛ ካልጠጣንበት ኢትዮጵያ መፍረስ አለባት የምትሉ የካድሬ ስብስቦች ናችሁ ዛሬ በጠበጣችሁት ልንገር የካድሬ ጠባችሁም የእናንተ የካድሬዎች ጠብ ነው ምክንያቱም ጥቅሙን ሊቆጣጠሩት ሲሉ አበዳችሁ ጠቅላላ ጥቅመኞች አላችሁ ማህበራዊ ሚዲያ ላይ ሌቦች ገባ ሌቦች ክርስቲያን ውስጥ አላችሁ ገባ እናቀዋለን አላደ ሙስሊም ውስጥ አላችሁ ሌቦች እግዚአብሔር ማትጠየፉ በእጃችሁ አግኝታችሁ አላህ ሰጠን የምትሉ በእጃችሁ ዘርፋችሁ በእጃችሁ አውጥታችሁ እግዚአብሔር ሰጠን የምትሉ በእጃችሁ ወስዳችሁ ኢየሱስ አከበረን የምትሉ እናንተ ሌቦች እግዚአብሔር የትኛው ካዝን አለው የትኛው ባንክ አለው እግዚአብሔር ለእናንተ ብር እየወረደ የሚያድልበት የኢትዮጵያን ህዝብ ደሃ አርጋችሁ ደሃ መንዳጋ እኔ አንዷ ምሳሌ ነኝ ገባ ለማይ ልታረገኝ የታገልከኝ ክፉ ዳቢሎስ ሰይጣኖች በጎን የምትጠየፉ በጎን የምታባረሩ ክፉ ናችሁ እናንተ ክፉ ገባ ክፉ ባልና ሚስት የምታፋቱ ዘመድና ዘመን የምትለያዩ እርኩሶች ብሔርና ብሔርን የምታጋጩ የእግዚአብሔር ነገር የሌላችሁ ዳቢሎሶች ገባ አንተ ነህ እንዴ ከአሜሪካ ጋር የምትጣላ አዳሜ አንተ ነህ ሆይ አልኩ ይህን ግልጽ እኮ ነው የምነግርህ አንተ ነህ ሆይ አንተ ራስህ እየዋገትክ እየበላህ ፈረንጅ ሀገር ለፈረንጅ ሀገር አገር አይሮፕላን እያስነሳችሁ እየሄዳችሁ ብር እየለመናችሁ እነወያኔ ምናምን ብር ያከማቻችሁ የወሰዳችሁ በኢትዮጵያ ህዝብ ስም ገባ የአሁኖቹም ያው ናችሁ የወደፊቱም ያው ናችሁ እናንተ ከልመና አታወጡን ገባ አንገታችንን ደፍተን የተቀመጥነን ሁሉ ያባረራችሁ የእናንተ ክርስትና ደግሞ የት ነው ንገረኝ እስኪ አድራሻውን ንገረኝ ክርስትናውን ንገረኝ እስኪ እግዚአብሔር አደንዝዟችሁ ስላልቀጣችሁ ዝም ስላላችሁ በቃ ስለተዋችሁ ትቷችሁ እንደፈለጉ ይሁኑ ብሎ ትውት አድርጓችሁ ይኸውና ትንሽ ልጅ ሁሉ አሳረዳችሁ በእናንተ ምድር ላይ በእናንተ መሬት ላይ ገባ በኢትዮጵያ ምድር ላይ የህፃን ልጅ ደም የጠማችሁ ሰይጣኖች የሰይጣን ግብር ሰብሳቢዎች እናንተ ክፉዎች እናንተ ክርስትናን አታቁትም ሙስሊምነትንም አታቁትም የለም የእናንተ የተለየ አውሬዎች ናቸው ብሔርተኞች አውሬዎች ናቸው ቡዶች ናቸው ብሔርተኛ እኔ ቡዳ ትለኛለህ አይደል አንተ ነህ ቡዳው አለ አይደለ አንተ ብሔርተኛው አንተ ሌባ አንተ ወራዳ በኢትዮጵያ ጥቅም ያገኛችሁ የሰበሰባችሁ የደም እንትን የምትበሉ ሆዳሞች ልብሳችሁ ራሱ እንዴት እንደማይኮሰኩሳችሁ በኢትዮጵያ ግብር በኢትዮጵያ የዋህ ህዝብ የተገዛ ልብስ እየለበሳችሁ አበል እየተወራጫችሁ እየሮጣችሁ ከእናንተ የበለጠ ዳቢሎስ የለም በምድር ላይ ልንገር ዳቢሎስ ማለት እናንተ ናችሁ ብሔርተኞች ጠቅላላ ዳቢሎስ የብሔር ብሔርተኛ በላይ ትላለህ አይደል ነህ ዳቢሎስ ሰይጣኖች ገባ ሰይጣን የሰይጣን ቁራጮች ናቸው እናንተ ወግጅ ባክሽንስ ሌባ ሁላ ሌባ ወራዶች ትግራይማ ታየ የትግራይ ፖለቲካ ተባለ የው ሰው አነቀረው ሰው ተፋው ልንገርሽ አለ አይደለ አዝለሽ ሽሽ ወይ አዝለሽ ውዛ ሽሽ ወይ
ገባሽ? ይኸው አንቅሮ ተተፋ። ተፋው፣ ልንገርሽ፣ ተፋው። በእናንተ የተነሳ ነው የተተፋው ጠቅላላ ነገር። ገባችሁ? ማስተዳደር አትችሉ፣ መተዳደር አትችሉ። ሁላችሁም ትንሽ የሚበቃችሁ ጥጋበኞች፣ የኢትዮጵያ ሕዝብ ትንሽ ስታገኙ ሰማይ ልንካ የምትሉ፣ ስታጡ የምትደቆሱ። አየህ፣ እለቱን አንበጣው ከሰማይ ሳይወርድ ልመና የሚገባ ሕዝብ ይዘህ ተቀምጠህ፣ ልመና የሚገባ መንግስት ይዘህ አንተ እግዚአብሔር ነኝ አትበለኝ። ልንገር፣ የእግዚአብሔር ሰው ጎተራው ሙሉ ነው። ልንገር፣ የእግዚአብሔር ሰው ልመና አይሄድም። ገባህ? አይሄድም። ገባህ? በበረከት ይኖራል፣ በትንሹ በረከት ይኖራል። እናንተ ግን ብዘርፉ አይጠቅማችሁ፣ ብዘርፉ አይጠቅማችሁ፣ ብሰበስቡ አይጠቅማችሁ። እናንተ ወራዶች፣ ሴቶችን እንኳን አላስቀምጥ ያላችሁ፣ የእናንተ ፖለቲካ የተረገመ ፖለቲካ ነው። ልንገር፣ የተረገመ። አታጨርበረኝ። ገባ? አታ እስኪ ኦባማ መሪ በነበረ ሰዓት ለኢትዮጵያ ያደረገላትን እስኪ ውጣና ንገረኝ፣ ውጣና ንገረኝ እስኪ። ያኛውስ ፖለቲካ ይሄኛውስ? እኔ ይሄን አልመርጥም፣ ያኛውን ነው የምመርጠው። ስለ ራስ ሀገር አስብ፣ ወይም ሰላም ስጡት ኢትዮጵያን። ገባ? ውረዱ፣ ሁላችሁም ውረዱ፣ ሁላችሁም። እግዚአብሔር አምላክ ያውርዳችሁ። ገባ? ሁላችሁም ጠቅላላ ያውርድላችሁ። በቃ ይሄን ብቻ ነው የምለው እኔ። ታውቃለህ፣ ሰላሙን እንኳን ያጣ አራስ ልጅ ትንሽ ልጅ የምታርድበት ኢትዮጵያ። እናንተ ሰው ናችሁ? ሰው ናችሁ ወይ? ገባ? እግዚኦ የማትሉ ገባችሁ? ወጥታችሁ ሰልፍ የማትወጡ እናንተ እርኩሶች ናችሁ። ልንገር፣ የረከሳችሁ ናችሁ። ይህን ዴፍኔት ልነግርሃለሁ። እግዚአብሔር አይምራችሁም። ይህንን ዴፍኔት ልንገራችሁ፣ የኢትዮጵያ ሕዝብ እግዚአብሔር አይምራችሁም። ይህን ልንገር፣ አይምራችሁም። የህፃን ልጅ ነው የታረደበት ኢትዮጵያ። ገባ? ህፃን ልጅ አማራ አይደለም የታረደው፣ ህፃን ልጅ ገባ? ህፃን ልጅ የማይናገር የማይጋገር ህፃን ልጅ ቧርቆ ተጫውቶ ያላበቃ ህፃን ልጅ። በእናንተ ኃጢአት የተነሳ እናንተ እርኩሶች ጠቅላላ የረከሳችሁ ጥጋበኞች፣ ሆዳሞች፣ ምድረ ካድሬ። አገሪቱን በካድሬ አስወርረህ 20 ሺህ ይሆናሉ። ልንገርህ፣ 20 ሺህ ቢሆኑ ነው ከዛ አይበልጡም። ገባ? 100 ሚሊዮን ህዝብ ታምሳላችሁ። እናንተ ካድሬዎች ናችሁ። የብሔር ፖለቲከኛ ካድሬዎች፣ አራጆቹም እናንተ። ገባ? በቃ ይህንን መኑ፣ ይህንን ወቁት። ገባ? ሌቦች፣ ካህዲዎች፣ የእናንተ እምነት እግዚአብሔር አያውቃችሁም። ልንገርህ፣ ሙታ ነው ያየሁት እኔ። ግዙፍ ሴት፣ የምታምር ሴት ሙታ አየሁ። እባካችሁ ተጠንቀቁ ብዬ ሳስጠነቀቅ ኖር ያለሁ። ገባ? ዛሬ አሜሪካንን ምክንያት ታደርጋለህ ምናምን፣ አናት ላይ ቁብ ትላላችሁ። አስተካክሉ ፖለቲካችሁን፣ አስተካክሉ። ኢሳያስ አፈወርቄም ቢሆን ገባህ አባባሌ፣ ይህን ያህል ከተጓዘ ኢትዮጵያና ኤርትራ፣ ያ የሄደው ሱማሌ፣ ያ የሄደው ኢጅፕት አንድ ላይ የሚሆንበትን ነገር መፈተሽ መመርመር ነው ያለባቸው እንጂ እንደገና ውስጥ ያሉትን ደግሞ እንደገና ጨርሶ ብትክትካቸውን ለማውጣት አይደለም። ሂድ ወደዛ ሰይድ ሙሄ፣ ሂድ ወደዛ ዳቢሎስ ሰይጣን፣ አንተ ብሎ ሰይድ ሙሄ፣ አንተ ብሎ ደግሞ እስላም። ገባ? አይደለም፣ ሌባ ነግዱበት። ሙስሊሙንም ነገዳችሁበት፣ ክርስትናን ነገዳችሁበት፣ ሁሉንም ነገዳችሁበት። ሌቦች፣ ሌባ። እግዚአብሔር አምላክ የሰራዊት ጌታ እግዚአብሔር አምላክ ያንሳችሁ። ብሔር የምትባሉ የብሔር ፖለቲከኞች ስራችሁን ይንቀለው መድኃኔዓለም። ገባ? ስራችሁን፣ ድምጥማጣችሁን ያጥፋው። አጭበርባሪ፣ ምድረ አጭበርባሪ። ገባ? ምድረ አጭበርባሪ። አማራ ነው የቀረ አሁን። አማራም ይደራጅ። አዎ ይደራጅ። አማራም ገባ? አማራ ነው የቀረው አደለ? በቃ ጥቅም ጉዳይ አደለም፣ የጥቅም ጉዳይ አደለም። አማራም ይደራጅ። በቃ ይሄን ነው ደፍኔት የሚል ሌባ ሁላ ወራዶች። ገባ? ወራዶች። ከእንግዲህ በላይ እኮ እናንተን ማፍረስ አይቻልም። ታውቃለህ? እናንተን መለወጥ አይቻልም። እናንተ ተገንጥላችኋል፣ አብቅታችኋል። ይኸው እግዚአብሔር አምላክ ምስክሬ ነው። አብቅታችኋል። አንድ ልትሆኑ በምንም ተአምር አትችሉም። እውነቱን ልንገር፣ አትችሉም። ለምን? እግዚአብሔር ተለይቷችኋል። በቃ አላህ አያውቃችሁም። አንተ የአረብ አቃጣሪ፣ አንተ የሌላው አቃጣሪ። ገባህ? በማያገባህ የምትዳክር ገባህ? አባባሌ ሰለምኩ ብለህ የአረብ ልብስ የምትለብስ፣ ፕሮቴስታንት ሆንኩ ሁነህ የፈረንጅ ልብስ የምትለብስ ገባህ? አለ አይደለ? አንተ የተበታተንክ የምታረገውን የማታቅ ደንቆሮ፣ የደነቆራችሁ
አባትህ በባዶ እግሩ ሂዶ ያቀናትን ሀገር አንተ በዚህ በንትን ጫማ በዚህ በገማ ጫማ የገማ ጫማ ነው የምልህ ገባ። የምናረገው መንደር ፖለቲካ የ ከትልቁ አውርዶ መንደር ፖለቲካ ከትታችሁ መንደር ፖለቲካ ሌባ ሁላ አረብ ሀገር ዛሬ ቤተ ክርስቲያንም ምንም ወደፊት ታያለህ፣ ይጥለቀለቃል። ልክ እንደ መስጊዱ ልክ እንደ ማን ፈረንጅ ሀገርም መስጊዱ ምኑም ይሰራል፣ ነፃ ነው ህዝብ። ይህንን ወቅ ገባ። ኢትዮጵያ ግን እንደገና ወደኋላ ሂደሽ በቃ ትዳክሪያለሽ፣ ትዳክሪያለሽ። ኢትዮጵያ ልንገርሽ፣ ትዳክሪያለሽ። ያዳክሩሻል፣ የተረገሙ ህዝቦች ያዳክሩሻል። ገባ? የተረገመ እርጎም፣ ሌቦች፣ ሌቦች ለእናንተ ብር እየሰጡ ነው። አናት ላይ ያወጡት ህዝቡ አናት ላይ እየሰጡት ፈረንጆች ብር እየሰጡ ነው። ልንገርህ፣ ግድ የላቸውም፣ አነሱ ግድ የላቸውም። ገባ? ደንታ የላቸውም። እናንተ ለምትበሉት እናንተ ለመጠጡት ከርሳችሁ ይሞላል። ገባ? ከርሳችሁ ይሞላል። እነሱ ምን ሀሳብ አለባቸው? የራሳቸውን ሀገር መውደድ አለባቸው። ይህንን እመን። ገባ? ኢጅፕትን ለምን ወደደ ብለህ ሪዋ አትልም። ለሀገሩ የሚጠቅመውን እሱ ያውቃል። ገባ? ለሀገሩ አንተ ለራስ ሀገር የማትጠቅም እንኳን ለሌላ ሀገር ሌባ። ብራቸውን ቀሽሻችሁ ቀሽሻችሁ ቻይናን አስገባችሁ አደለ? ስለዚህ እንዲወድህ ትፈልጋለህ? እንዲያብድልህ ትፈልጋለህ? ምዕራቡ ዓለም የዴፍኔት ልንገርህ። ስለዚህ ዲል ማድረግ ያለብህ ከቻይና ጋር ነው። ይስሩላችሁ፣ ግድቡንም ይጨርሱላችሁ፣ የጦር መሳሪያ ይስጧችሁ። እንደለመዳችሁ ተፋጁ፣ እዛው ተጋደሉ። ሁላችሁም ያው ነው። አሜሪካም ቢሆን ያው ነው፣ ቻይናም ቢሆን ያው ነው። ለኢትዮጵያ ህዝብ፣ ራሽያም ቢሆን ያው ነው ለኢትዮጵያ ህዝብ። ገባ? ለኢትዮጵያ ህዝብ ያው ነው። ለምን? እናንተ የተረገማችሁ ፖለቲከኞች ስለሆናችሁ፣ ስለ እናንተ መልክና ስለ እናንተ ሱፍ። ገባ? በባህል አስረህ ህዝቡን በባህል በእምነት እየተበተብክ ውሸታሞች፣ ሌቦች፣ አዋጊዎች፣ ጦረኞች፣ ገባ? ቦምብ ታጣቂዎች ሁላችሁም፣ ካራ የምትወዱት እናንተ፣ ምሳር፣ ጥልቆ፣ ዱላ ባህል የሆነ ህዝብ። ገባ? ሌላ ባህል ምን አለ? ይሄ ነው መሳሪያና ዱላ ነው ባህላችሁ፣ ጠቅላላ እንዳላችሁ። ገባ? ከትግራይ ህዝብ ጎን ተሰለፍ። ለምኑ? ከትግራይ ህዝብ ጎን ለምንድን ነው የምትሰልፈው? ከኦሮሞ ጎን ተሰለፍ። ለምንድን ነው የምትሰልፈው? ገባ? ንገረኝ እስኪ፣ ለምንድን ነው የምትሰልፈው? አንድ ነገር እስኪ ሀብለህ ንገረኝ። ሌቦች ጠቅላላ እንዳላችሁ። እግዚአብሔር አምላክ፣ የሰራዊት ጌታ እግዚአብሔር አምላክ የእናንተን ውድቀት ነው የሚያሳየን። እግዚአብሔር አምላክ የእናንተ ውድቀታችሁ ነው ጠቅላላ። የጎሳ ፖለቲከኞች የምትባሉ በረከታችሁ እንዲሁ እንደባከናችሁ ኑሩ፣ እንዲሁ ብኩን እንደሆናችሁ። ገባ? ምን አገባት አዳነች አበቤ ስለ አሜሪካ? ሳይሆን ማውራት ያለባት ስለ አዲስ አበባ። ገባ? በቃ አለው ፖለቲካ። ገባ? የውጭ ጉዳይ ሚኒስተሩ ዲል ማድረግ ካለበት ዲል ማድረግ ፖለቲካ። ህዝቡን ለምን ትጠሩታላችሁ? ለምን ትጠሩታላችሁ? ባልበላው ባልጠጣው ባልያዘው እናንተ ፖለቲካችሁን አታስተካክሉም እንዴ? ጠቅላላ ገባ? ፖለቲካችሁን ቁጭ ብላችሁ አታስተካክሉም? ህዝቡን ለምንድን ነው? እህል ተወዶበታል፣ አንበጣ መጥቶበታል፣ የተለያየ ነገር ሆኗል እኮ አይደለም እንዴ? እየሞተ ነው፣ እየተገደለ ነው ያለው ምናምን። አብንስ ምን ልትጠቅመው? ኦነግስ ምን ልትጠቅመው? ወያኔስ ምን ልትጠቅመው? ማንኛስ ምን ስትጠቅመው? ንገረኝ እስኪ። ገባ? ስለዚህ አጫፋሪ ዘላለም እከሌ መጣብህ፣ እከሌ መጣብህ፣ እከሌ እንዲህ አለብህ፣ እከሌ ምናምን አለብህ እያልክ ገባ? ኧረ ወደዛ ወደዛ ስልችት ነው ያለን። እኔ እንኳ መሀይሟ እኔ እንኳን ያልተማርኩት ይኸው እንዲህ አንገሽግሾኛል። የእናንተ ፖለቲካ መቶ እጅ እኔ እሻላለሁ። እውነቱን ልንገር፣ የእናንተ የእምነት መሪዎች መቶ እጅ እኔ እበልጣቸዋለሁ። በእምነት ጌታ ምስክሬ ነው። እበልጣ እናንተ እውነት አማኝ ከሆናችሁ እኔ መልአክ ጎን በቃ መልአኩ እንዲህ አቅፎ ደግፎ በቃ የሚንከባከበኝ በይናይ ማለት ነው። ልንገር፣ እናንተ እውነት አማኝ ከሆናችሁ ልንገር፣ እናንተ ኢትዮጵያ እውነት ኢትዮጵያኖች እውነት እምነት ካላችሁ እኔ ጻድቅ ነኝ ማለት ነው። እውነቱን ልንገር፣ ምክንያቱም ከእናንተ የተሻለ እሻላለሁ፣ መቶ እጅ እሻላለሁ። እውነቱን ልንገር፣ ሌባ ሁላ ገባ፣ ሌባ ስልችት ነው ያለን። ነጋ ጠባ ያልሆነ ነገር መስማት። ቁጭ ብላችሁ ፖለቲካችሁን አታስተካክሉ? እራሳችሁ እንኳ ተስማምታችሁ የማሰሩ ህዝቡ ምን ያድርግ? ህዝቡ እንዴ ህዝቡ ምን ያድርግ? ዝመት ስትሉት ይዘምታል፣ ስታስገድሉት ታጥቆ ይሄዳል። ከጥንት ጀምሮ ከጥንት ጀምሮ ገባ። እርባና ለሌለው ፖለቲካ እርባና አያድግም። ቁልቁል እንደገና ኢትዮጵያ ቁልቁል ሄዳ አዘቅት ውስጥ ገብታ
ነው ማየት ነኝ። ገባ? ቁልቁል፣ ሁልጊዜ ቁልቁል። 30 ዓመቷ ይኸው ዘጭ ካለች ኢትዮጵያ የታለች? 30 ይርስ 30 ዓመት ሌባ ጮራሪ ሁላ ደግሞ እዚህ እየመጣ የትግሬ የምናምን ትይኛለች። መጀመሪያ ቁጭ በይና ህዝብሽን አብሊው። ገባሽ? መጀመሪያ እዛ ገጠር ያለውን ከተማ ውጭና አንቺ ያደረግሽውን ጉባ ጉቦ አርቲፊሻሉን እንኳን አልብሽው። ሌባ ሁላ ጨርባሪ። ገባ? ዱቄት የመሰሉ ትግሬዎች ነው ያየ ነው። ዱቄት የመሰሉ አማራዎች ነው ያየ ነው። ሲያለቅሱ ምን ሲሉ የምናየው። ገባ? አይገርምህም? መጀመሪያ እስኪ ህዝብህን አውጣው ወደ ላይ። ስልጣኔ እንኳን አሳየው። ገባ? የሚኒሊክ ጊዜ የነበረ ቤት ውስጥ የሚኖር ህዝብ እኮ ነው ያለ ኢትዮጵያ። በሚኒሊክ ጊዜ ተቆራይታል። አንተ ሚኒሊክ ሚኒሊክ የምትለይ ጠቅላላ ተቆራይታል። የሚኒሊክ ጊዜ ቤት ውስጥ የሚኖር ሰው ነው ዛሬ እየታረደ ያለው ሌባ፣ ዛሬ እየተራበ ያለው፣ ዛሬ አንበጣ ጋር የሚታገለው በሚኒሊክ ጊዜ የተሰራ ቤት ውስጥ ሲቪላይዜሽን የሚኖር ህዝብ ነው። ይህን ነው የትግራው ብትለኝ፣ የአማራው ብትለኝ፣ የኦሮሞ ብትለኝ፣ የማን ብትለኝ አጭበርባሪ ሁላ። ገባ? አጭበርባሪ ለእናንተ ከርስ ነው። እናንተ ለእናንተ ለተወሰኑ ሰዎች ገባ? ለተወሰኑ ሰዎች መንፈስ ቅዱስ አፌ ውስጥ አስገብቶት ቁጭ አለ። ይሄ ገባ የሚለው አይገባችሁማ፣ ድንጋ ናችኋ። ገባ? ድንጋ የማይገባችሁ የማይገባችሁ፣ የሴት ቤት የምታንኳኩ፣ የሴት ቤት የሚገለብጥ ገባ? የካድሬ ሀድራ የአጃቢ ይዘህ አንትፋታም ቆሻሻ ሁላ ይረረዛ ሌባ ሌባ ገባ ሌባ። ይሄ ነው ያላችሁ። መጻፍና ማንበብ ስለማትችሉ ነው እዚህ የምትተፉት። እየመጣችሁ እንደዚህ አይነት መሀይሞች ይዘው ነው ወደ ላይ እንወጣለን ብለው የሚታገሉ። ገባ? እንደዛ ነው። ገባ? ስለዚህ እማትረቡ እማት አይገባችሁ። ቢነግሯችሁ አይገባችሁ፣ ምን ቢሏችሁ አይገባችሁ። ቋንቋችሁ የተደበላለቀ ጉራባይ ጠቅላላ አትግባቡ። አንድ ቤት ተቀምጣችሁ ስታወሩ አትግባቡ። ስብሰባ ላይ አትግባቡ። በቃ ፖለቲካ ላይ አትግባቡ። ምንም አንድ ቦታ ላይ ያስተካከላላችሁ ነገር የለም። ቋንቋ እኮ የምትናገርበት ቋንቋ ብቻ አይደለም፣ መግባቢያ ቋንቋም እኮ አለ። አይገርምም? መግባቢያ አንደርስታንዲንግ እኮ አለ። ገባህ? እናንተ የላችሁም። ወደኋላ አባትህ ግሎባል ነበር፣ አንተ ግን የሚያቀርብልህ መቁሊያውን፣ ጀበናውን፣ ምናምኑን የአገር ልብሱን ቻይና ለምን ሰራች አይደለም። ግን ተመልከት፣ ሁሉም አገሩን ከፍ ለማድረግ ነው የሚሮጠው። ከቻይናም ተማር ማለቴ ነው። ገባ? ከቻይናም ተማር። ገባ? አንተ ተው፣ ከፈረንጁ ተውና ከቻይናውም አልተማርክም። አንተ ምድረ ደንቆሮ። ገባ? የራሱን ሙያ እየገደለ ምናምን እያለ ገባ? የአንተ ጀበና የጠንቋይ የምናምን እያልክ ገባ? እደ ጥበብን እንትን የምትል እዚህ ላይ አይቻለሁኝ። ቡና ማቅረቢያ ስኒ ላይ በነገራችን ላይ ገባ፣ ሁሉ አገር የራሱ ሴሬሞኒ አለው፣ የራሱ ባህል አለው። ይሄ ነው ሁሉ አገር ጥበብ ነው። ያ ደግሞ ማደግ አለበት። ረከቦት የሚባለው ነገር ላይ የቡና ስኒ ህዝብ ተሰብስቦ ተቀምጦ ዙሪያውን ቁጭ ብሎ ቡና እየጠጣ እንትን የሚልበትን ላይ የሚካኤል የጊዮርጊስ የምናምን ስዕል ለጥፈው ሰርተውታል ረከቦት ላይ። ገባ? ይህ እንዴት ሆነ ብላችሁ የምትቃወሙ ሰዎች አይቼ አሳቀኝ አሳቀኝ። አታይም? እዚህ ላይ ሻማ ላይ ይሰሯታል ማርያምን። ሻማ እነደደው ሻማ ላይ አብራ ትቀልጣለች። ተቃጠለች ማለት ነው። ይቅርታ አድርግልኝና፣ ስለዚህ ወጣቶቹ ምን ያድርጉ? ወጣቶቹ ጥበባቸውን አሳዩ። በቃ ዛት ሲትን ይወዳለሁ እኔ እሱን ባገኝ ይገዛለሁ። ለምሳሌ ገባ? የመስቀል ያለው ረከቦት የቡና መደርደሪያ ባገኝ እገዛለሁ። ኋይኖት ጥበብ እኮ ነው። አየህ፣ ጥበብህን በቃ ማሳየት፣ ጥበብህን የራስህን አድ ማለት እኮ ነው። አድቨርታይዝ እኮ ማለት ነው። ምንድን ነው ችግሩ ንገረኝ። ሁሉንም ነገር እናንተ ከጠንቋይ ጋር እያያያዛችሁና ምናምን እድገታችሁ ወደኋላ የቀረ ወደኋላ ጠቅላላ ጥበብ የለ፣ የወሬ ጥበብ ብቻ ኢትዮጵያ ያላት የወሬና የውሸት ገባ? የወሬና የውሸት ብቻ። ፖለቲከኛው ውሸታም፣ ህዝቡ የሚዋሽ፣ ምኑ የሚዋሽ፣ እምነት ቤት ውሸት፣ ጠቅላላ ሁሉ ነገር ውሸት በውሸት ገባ? ጥበብ ወቅ መጀመሪያ ገባ? ጥበብ ወቅ መጀመሪያ ኋይኖት ገባ? መስቀልን አገኘሁበት ቦታ ላይ ብሰቅለው ምንድን ነው ችግሩ? ምንድን ነው ችግሩ? የምታምንበትን ሚካኤልና ምናምን የራስ ወጣት ሰርቶ ቢሸጥልህ ምንድን ነው ችግሩ? ምንድን ነው ገባ? ምንድን ነው? ጥበበኛ ነው፣ ታክቲክ ነው ገባ? እሱም እኮ መኖር አለበት። እግዚአብሔርን እኮ ሰው የሚያመሰግነው ተቀምጦ
ገባ? ስለ ጥበብ ወቅ ገባ? ስለ ጥበብ መጀመሪያ ነገር ወቅ፣ ስለ መተዳደሪያ ወቅ። ኢየሱስ ራሱ እንጨት ምናምን ይፍቅ ነበረ፣ ይሰራ ነበረ፣ አይደለም እንዴ? ምንድነው ችግሩ? ይቅርታ አርግልኝና ገባ። ስለዚህ ጥበባቸውን አሳዩ ብሎ አየህ፣ የተመቀኘ ህዝብ እህን ጊዜ አንዱ አድጎበታል። ያንን ዘፈዘፍ አንዳንዱ አካባቢ ይዞ ተቀብሎ እውነት መስሎት እንትን ይላል። ገባ? እውነት መስሎት ተቀብሎት የልጁ ጥበብ አያድግ። የለማ የእጅ ሙያ የለማ፣ ያፎሬ ነው ያለን። እኛ የእጅ ሙያ የለን። ያለን ነገር ምንድን ነው? ፖለቲካና እምነት ብቻ በአፍ እግዚአብሔር ወይ እንደዚህ አድርጎ እግዚአብሔር ትሴ ብሎ እግዚአብሔር በቃ ሁሉ ነገር ብቻ በቃ ሌላ ነገር የለንም። እኛ ጥበብ የለንም እንዴ? መተዳደሪያ ይላል እንዴ? እንዴ ገዳም ግቢ ትለኛለህ። ገዳም እኮ ብገባ መቆፈር አለብኝ፣ መትከል አለብኝ፣ ምን ማለት አለብኝ? ይህንን ታውቀዋለህ? ምድረ ደንቆሮ ገባ። ገዳም ሂደህ እግርህን ዘርግታ የምትቀመጥበት መሰለህ? ሂድና የሚሰሩት እኔ ሂድና የሚሰሩት እኔ አንተ ከተማ ተቀምጠ ስታውደለድል ገዳም የገቡት ቂጣቸውን እንኳ ጋግረው የሚበሉ ወንዶች ናቸው ያሉበት። አይገርምህም? ጋግረው። አንተ ግን ስኒ እንኳ ማንሳት የማትችል ጉረኛ ነህ። ጉረኛ በሰረከው ልብስ ቂጥህን ሱሪህን ዝቅ አድርገህ አንቺም ይሄንን ስንት ኩንታል ፀጉር ተሸክመሽ ከተማ ለከተማ ታውደለድያለሽ። አለ አይደለ? ስለ ገዳም ታውቃለህ? ገዳም የገቡት ራሱ ደን፣ የኢትዮጵያ ደን ጠቅላላ የገዳም ውጤት ነው። ይህን ልንገር፣ የገዳም ውጤት ነው። ይተክላሉ፣ ያርማሉ፣ ምን ይላሉ ልንገር። ገባ? ብትሄድ ዩሮፕ ብትሄድ ያለ የገዳማት አካባቢ ጠቅላላ ጫካ የሆነው በካቶሊኮች ነው፣ በመንደር አውደልዳይ አይደለም። ይህን ልንገርህ፣ ኢትዮጵያ ጫካ በጫካ የሆነው በኦርቶዶክሶች ነው። ይህንን ወቅ ይህንን እንኳ ማወቅ የማትችሉ ምድረ ደንቆሮ ገባ፣ እዚህ ታስቸግራላችሁ። ሰው መጀመሪያ ኢትዮጵያ ምን አይነት እንደሆነች ወቅ። ያንን ለማወቅ ደግሞ ጥበብ ይኖራችሁ። ጥበብ ከእግዚአብሔር የሚለመነው ጥበብ ነው እንጂ ብር አይደለም። በየትኛው ጥበብህ እንዲያከብር ትፈልጋለህ? ሰርቀህ የምትከብረው እንደው የእግዚአብሔር አይደለም። እያንዳንድህ ጓዳህን ምርምር። እያንዳንድህ ሰርቄ ነው ያገኘሁት፣ አጭበርብሬ ነው ያገኘሁት፣ እንዴት አምታትቼ ነው እንዴት ነው ብለህ እያንዳንድህ አስብ። ሌቦች፣ ውሸታሞች፣ የቡድን አገር ኢትዮጵያ፣ ቡድናችሁን ብትንትኑን ያውጣው የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር አምላክ የዚህን የሌባ ቡድን ብትንትኑን ያውጣው። በቃ እሱ ብቻ ነው አምላካችን፣ እሱ ብቻ ነው ጌታችን። ፖለቲካ ሊያጠፋው አይችልም። የእናንተን ነገር ሁልጊዜ ለዓለም እየተገለጸ የሄደ ቡድናችሁን የሌባ ቡድናችሁን ይምታላችሁ። እውነት ልንገርህ ገባ። ስለዚህ ይበቃኛል፣ አመሰግናለሁ። ወግድ እባክህንስ ገዳም ብትገባ ትበጠብጣለች ምናምን ትላለች። ሌባ ሌባ እርኩስ እበጠብጥ። መንፈስ ቅዱስም እኮ በጥባጭ ነው። ይሄንን አታውቅም? ይበጠብጣል። ማን በጠበጠህ ታዲያ? ማን በጠበጠ? ይኸው ስትበሉ እኮ አላስበላላችሁ አደለ? ማን በጠበጠህ? መንፈስ ቅዱስ እኮ ነው። የትኛው ፖለቲካ ፓርቲ እስኪ አመሰህ ንገረኝ። እርስ በርስህን አላግባባ ያለህ እኮ አላማችሁ ዝርፊያ ስለሆነ ነው። አላማችሁ ፖለቲካም ይዛችሁ ዝርፊያ፣ እምነት ቤትም ገብታችሁ ዝርፊያ ስለሆነ አይፈልጋችሁም እግዚአብሔር አምላክ። እውነቱን ልንገርህ፣ አይፈልጋችሁም እግዚአብሔር አምላክ። ይህን ትበጠብጣለች ይለኛል እንዴ? መበጥበጥ ነው ስራው። መንፈስ ቅዱስ አታውቅም? መበጥበጥ በጥብጦ መጋት ነው ስራው። ልንገርህ፣ መንፈስ ቅዱስ ይህን ልንገርህ፣ ማራጋጋት ብቻ አይደለም መበጥበጥም። በለው ተናገር፣ ሂድ ውጣ ነው የሚልህ እኮ መንፈስ ቅዱስ። አታውቅም? ይህን ገባ፣ ሂድ፣ ነውርን ተቃወመው፣ ነውርን ንገረው፣ ተጠየፈው ይላል። ሰርቀህ ስትሄድ እኮ በመንገድ ላይ አታይም? ማንም ሳይህ ራሱ እየወቀሰ እኮ ነው የምትሄደው። በኪስ ይዘህ ስትሄድ እየወቀሰ አትተኛም እኮ፣ እንቅልፍ የለህም እኮ። ሰው እኮ አላየህም። ጉቦ ስትቀበል ሰው አላየህም፣ ግን አንተ በዛ ጉቦ ራስህ መንፈስ ተረብሾ ተበጥብጦ ነው ስትረበሽ የምትለው። ታዲያ ምን አሸሽቶ ለምሳሌ ትግራይ ከተታቸው? ገባ፣ መንፈስ ቅዱስ እኮ ነው። ምን አሸሻቸው? ታማኝ ከሆኑ አዲስ አበባ ቁጭ አይሉ? ገባ፣ ታማኝ የሆነ አዲስ አበባ ቁጭ ብሎ መጋፈጥ ነበረበት። ምን ሸንጎጣቸው? ኢትዮጵያ ይለኛል እንዴ? አዲስ አበባ ለቆ ትግራይ ገብቶ ይቅርታ አድርግልኝና ትግራይ ተቆጥሮ አንድ አካባቢ ላይ ሆኖ በጎኔ ተሰለፊ ይላል እንዴ? ይቅርታ አድርግልኝና ገባህ? ምን አሸሽህ? ገባህ? የሚያሸሽህ እጅህ ድፍ ስላለው ነው። አየህ፣ ምን አሸሽህ? ምን ብትታሰር እኮ አትሟሟም። ምንም ከሌለብህ ወቅትና ጊዜ እግዚአብሔር ይፈታሃል። ገባህ? ምን አሸሽህ? ምን አሸሸ? ሸሽተ ከተቆጠርክ በኋላ ኑ በትግራይ ህዝብ ጎን ተሰለፉ፣ ኑ በእንትና ጎን ተሰለፉ፣ ኑ በምናምን በኦሮ በኦነግ ተሰለፉ፣ በባንትሴ ተሰለፉ። አይሰራም፣ እውነቱን ልንገርህ። ገባ?
እዛው ቁጭ ማለት ገባ። ተነስተ የሸሸ ህዝብ እንደገና ኑና በእኔ ጎን ተሰለፉ ትላለ። እራሳችሁ አስቡት፣ አስቡት ራሳችሁ ገባ፣ አስቡት ራሳችሁ ገባ። ሸሽቶ ሸሽቶ አዳሜ ምን አሸሸ፣ ምን አሸሸ ገባ። ስንት ትግሬ እየኖር አይደል እንደ ኢትዮጵያ ውስጥ። አልሸሹም፣ አልሰረቁማ። ያልሰረቁት ቁጭ ብለዋል ገባ። የሰረቁት ምን እንግባ ይላሉ ገባ። የኦሮሞውም እንደዛው ነው ወደፊት፣ የሌላውም እንደዛው ነው ወደፊት። ካለብህ ምን አሸሽህ፣ ምን ወገን አስፈለገህ ገባ። ይኸው እኛም እኮ እየኖርን ነው፣ በየፈረንጅ ሀገሩ በየጥሻው በየምናምኑ ሰው እየኖር አይደለም እንዴ ገባ። ምን አሸሽህ። እኔ እኮ በጣም አሳቀኝ። ከአዲስ አበባ ሸሽቶ ከትግራይ ህዝብ ጎን ተሰለፍ። የትግራይ ህዝብ የት አለ? ለቆ ያቅም እኮ እዛው ትግራይ ያለ ነው አደለ እንዴ? እናንተ ናችሁ እየወጣችሁ፣ እናንተ እዚህ ላይ ያላችሁት የተጠቀማችሁ